ሰላም ጤና ይስጥልን EthioInfo Media ተከታታዮች እንደምን አላችሁ? በእያላችሁበት ሰላምታችን ይድረሳችሁ። በተለምዶ ቆሼ ተብሎ በሚጠራው አካባቢ በደረሰ የቆሻሻ መደርመስ አደጋ የአንድ ሰው ህይወት ማለፉ አሁን እየተወራ ይገኛል። እንደ ሰበር ዜና ነው እየወጣ ያለው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ይሄን ዜና ያወጣው። በአዲስ አበባ ከተማ በተለምዶ ቆሼ ተብሎ የሚጠራው አካባቢ ዛሬ ከጧቱ 1 ሰዓት ተኩል አካባቢ በደረሰ የቆሻሻ መደርመስ አደጋ ስካሁን ባለው መረጃ የአንድ ሰው ህይወት ማለፉ ታውቋል። ይህ እንግዲህ ጧት ላይ የተፈጸመ ሁኔታ ነው፣ አደጋ ነው። 1 ሰዓት ተኩል ጧት ላይ በመሆኑም እንግዲህ ብዙ የተኙ ሰዎች ነበሩ በአካባቢው። የሚያሳዝነው ይህ እንግዲህ ለሁለተኛ ወይ መልሶም እንደውም ተደርምሶ ሜቢ ለሶስተኛም ጊዜ ሊሆን ይችላል ይሄ ነገር። ዋናው የተደረመሰ ጊዜ ዛሬ ሁለት አመት ወደ ከመቶ በላይ ሰዎች እንደሞቱ ሁላችንም እናስታውስ ነው። በጣም አሳዛኝ ሁኔታ ነበር፣ አደጋ ነበር። የዛሬው አደጋ ቆሻሻ የተደረመሰው በመንገድ አካባቢ በመሆኑ በምን ያክል ሰዎች ላይ ጉዳት መድረሱ እስካሁን አልታወቀም። የአንድ ሰው ህይወት ብቻ ማለፉ ነው እስካሁን እየተዘገበ ያለው። በአካባቢው በቁፋሮ አንድ የ70 አመት አዛውንት ከነ ህይወታቸው ለማውጣት ቢቻልም አለርት ሆስፒታል ከደረሱ በኋላ ህይወታቸው ሊያልፍ ይችላል። ያለፉትም ሰውዬ እኚህ ናቸው። እንግዲህ ምን ያህል ሁኔታው ምን ያህል እንደዋስከፊና አሳዛኝ እንደሆነ የሚያሳይ ነው። በእንዳሉ በህይወታቸው እንዳሉ ነው የተቀበሩት በቆሻሻው የተደረመሰ ቆሻሻ ውስጥና አውጥተዋቸው ወደ አለርት ሆስፒታል ቢያረጉም ሰውዬው ከድሚያቸውም ጋር ሊሆን ይችላል እንግዲህ ሊተርፉ አልቻሉም። በአካባቢው የሚገኘው የቆሻሻ ምር የነዋሪዎች መኖሪያ ቤት ተጠግቶ የሚገኝ በመሆኑ ተጨማሪ ጉዳት ሳይደርስ የአካባቢው ነዋሪዎች ከስፍራው ሊነሱ እንደሚገባ መታዘብ ችለዋል። ይሄንን ሪፖርት ያደረጉ ሰዎች እንግዲህ ይሄ ነገር ተደጋጋሚ ሲባል የነበረ ነገር ነው። ቆሼ ያለበት አካባቢ ላይ ሰው ሊኖር አይገባም፣ ይሄ የመደርመስ አደጋው መልሶ መላልሶ ሊመጣ ይችላል ተብሎ የዛኔ ዛሬ 2 አመት የተደረመሰ ጊዜ ራሱ በደንብ የተነገረ ነው። የዛኔ ቤታቸው የፈረሰባቸውን መልሶ አቋቋማቸው የተወሰኑ ሰዎች አሉ። በተረፈ ግን አሁንም እዛው አካባቢ ህይወታቸውን በዛ ቆሼ ላይ አርገው የሚኖሩ ሰዎች አሉ፣ ከቆሻሻው ስር የሚኖሩ ግለሰቦች አሉና ያ ነገር አሁንም ሙሉ ለሙሉ እንደው ልባት ካልተሰጠው ደጋግሞ መፈጠሩ የማይቀር ነው። አሁንም ባለው መረጃ እንጂ የተጎዱና የሞቱ ቁጥር ከዚህ በላይም ሊሆን ይችላልና በታሪካችን የተደገመን ነገር ይሆነን ነገር ደግሞ ሲመጣ ይህም ያሳዝን ነው። ማለት መቅረፍ ካልቻልን ከባለፈው ስህተታችን ከባለፈው ጉዳት ከባለፈው መደርመስ አንድ ነገር መማር ካልቻልን እንደ አገር ምን አይነት ነገር ነው እንግዲህ ያስተካከለን ምን ሄደው? እዛው የሚኖሩ ሰዎች አደጋ ውስጥ መሆናቸው የታወቀ የዛሬ 2 አመት ከመቶ ሰው በላይ የሞተበት ቦታ ላይ እንዲኖሩ መፍቀድ እንደው እነሱን እንኳን አንስቶ እነዛ ድሆቹ ማቋቋም አለመቻል ይሄ በጣም አሳዛኝ ነገር ነውና እንግዲህ ይሄ የመጨረሻው መሆን አለበት እንግዲህ ብለን ነው እናስበው። ማለት ይሄ ነገር መልሶ መላልሶ መፈጠሩ ማይቀር ነው። ቆሻሻ መጣል አይቆምም እዛ ቦታ ላይ። እንግዲህ ስካልቆ መድረስ ደግሞ ቆሻሻው ይከመራል መልሶ ይወድቃልና ያሳዝናል። ማለት የሞቱትን አዛውንት እንግዲህ ነፍሳቸውን ይማር ከዚህም በላይ ሊሆን ይችላል እየተባለ ነው። ዜናው ገና እንደ እየወጣ ያለ ዜና ነው። በየሞቱም የተጎዱትም ሰዎችን ቁጥር በደንብ ሊጠቁም የሚችል አይነት ነገር አይደለም ያለው። በአሁኑ ሰዓት በደንብ የታወቀ ነገር የለም። የአንድ ሰው ህይወት ማለፉ ብቻ ነው እንግዲህ እየተሰማ ያለው። የሚያሳዝን ነው። ባካችሁ እንደው ይሄ ጉዳይ የሚያገባችሁ ይሄን ጉዳይ መቅረፍ ያለባችሁ አካላት ይሄን ጉዳይ በተቻለ መጠን ቢቆም ጥሩ ነው። ማለት እዛ አካባቢ አደጋ ነው፣ ሰው መኖር የለበትም። እንግዲህ እንደቻልነው ለማድረግ እንጥራለን። አካባቢውም እንደሚመስል በቪዲዮ ደግሞ ቀርጸን ልናቀርብላችሁን ሞክራለን። በተረፈ ለጊዜው ያለችን ዜናችን ነች። በሚቀጥለው ዜና እስክንገናኝ ሰላም ቆዩን። EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑልን።
እናመሰግናለን።